የህزب ተወካዮች ምክር ቤት ሁለተኛ አመት የሥራ ዘመን ሰባተኛ መደበኛ ስብሰባውን አካሂዷል። በስብሰባውም ሁለት ረቂቅ አዋጆችን አጽድቋል። የመንግስትና የግል አጋርነትን አስመልክቶ የፕላን በጀትና ፋይናንስ ቋሚ ጉዳዮች ኮሚቴ ተሻሽሎ የቀረበውን ረቂቅ አዋጅ ለምክር ቤቱም አባላት አብራርቷል። በዋነኝነት ይህንን ነባር አዋጅ ለማሻሻል የተፈለገበት ምክንያት የመንግስትና ግል ዘርፉን ዕውቀት ክህሎትና ፋይናንስ አቅም በመጠቀም የህዝብ አገልግሎት መስጫ መሰረተ ልማትን ማሳደግና ማስፋፋት ተጠቃሽ ምክንያት ነው። ከዚህም ባሻገር በሁለቱ አካላት ለሚከናወኑ ፕሮጀክቶች እንዲሁም አገልግሎት የግል ባለሀብት ለመምረጥ የሚረዱ የተለያዩ የጨረታ ዘዴዎችን ማካተት አስፈላጊ ሆኖ በመገኘቱ ነው ይላል ቋሚ ኮሚቴው። የቀረበውን ረቂቅ አዋጅ ምክር ቤቱ ከተወያየበት በኋላ በአንድ ተቃውሞና አንድ ድምፅ ታቅቦ በአብላጫ ድምፅ አጽድቆታል። ሌላኛው በምክር ቤቱ ውይይት የተደረገበት ረቂቅ አዋጅ የብሔራዊ ክፍያ ስርዓትን ነው። አዋጁን ማሻሻል ያስፈለገበት ምክንያት የብሔራዊ ክፍያ ስርዓቱን ደህንነት፣ አስተማማኝነትና ቅልጥፍናን ለማረጋገጥ እንደሆነ የፕላን በጀትና ፋይናንስ ቋሚ ጉዳዮች ኮሚቴ አስገንዝቧል። በረቂቅ አዋጁ ላይ ከተሻሻሉ ጉዳዮች መካከል በዘርፉ ላይ የሚሰማራው አካል በብሔራዊ ባንክ እውቅና ያገኝና የኢንቨስትመንት ከለላ ክፍያ የሚከፈልበት አሰራር ይገኙበታል ሲሉ የገለጹት የቋሚ ኮሚቴው ሰብሳቢ ደሳለኝ ወዳጄ ናቸው። ከብሔራዊ ባንክ በሌላ የፋይናንስ አገልግሎት ፈቃድ አግኝቶ በተጨማሪ በክፍያ መፈጸሚያ ሰነድ አውጭነት ወይም በክፍያ ስርዓት ኦፕሬተርነት የስራ ዘርፍ ለመሰማራት ብሔራዊ ባንክን ሲጠይቅ የሚጸድቅበት አሰራር ነው። አንቀጽ 236 ኢንቨስትመንት ከለላ ክፍያ ማለት የውጭ ሀገር ዜጎች ለሀገር ውስጥ ባለሀብቶች ብቻ በተፈቀደ የስራ ዘርፍ ውስጥ ለመሰማራት ለመንግስት የሚከፈል ክፍያ ነው። የክፍያ መፈጸሚያ ሰነድ አውጪ ፍቃድ ያገኘ አካል በየአመቱ ፍቃዱን ማሳደስ እንዳለበት ረቂቅ አዋጁ ይደነግጋል። ከዚህም ባሻገር የውጭ ሀገር ዜጎች በክፍያ መፈጸሚያ ሰነድ አውጪነት ወይም በክፍያ ስርዓት ኦፕሬተርነት ዘርፍ መሰማራት ይችላሉ ይላል አዋጁ። የውጭ ሀገር ዜጎች በክፍያ መፈጸሚያ ሰነድ አውጪነት ወይም በክፍያ ስርዓት ኦፕሬተርነት ስራ ዘርፍ ሊሰማሩ ይችላሉ ወይም በክፍያ መፈጸሚያ ሰነድ አውጪነት ወይም በክፍያ ስርዓት ኦፕሬተርነት ፍቃድ የሚሰራ ተቀጥላ ሊያቋቁሙ ይችላል። በረቂቅ አዋጁ አንቀጽ 26 ስር በአንቀጽ 611 አለበት ከሚለው ቃል በፊት ያለው መከፈል የሚለው ቃል ተሰርዞ መፈጸም በሚል ተተክቶ አንቀጽ 611 እንደሚከተለው ተስተካክሏል። አንቀጽ 611 የስራ ፍቃድ ወይም ይሁንታ ለማግኘት የሚቀርብ አመልካች በብሔራዊ ባንክ መመሪያ የሚወሰነውን ክፍያ መፈጸም አለበት። በቀረበው ማብራሪያ ላይ ከምክር ቤቱ አባላት ጥያቄ ቀርቧል። እነዚህ መካከል ለኢትዮጵያውያን ብቻ በተፈቀደው የኢንቨስትመንት ከለላ ክፍያ ለውጭ ሀገር ዜጎች ለምን ተሰጠ? የክፍያ ስርዓቱ ሌሎች የግብይት መፈጸሚያ መንገዶችን ለምሳሌ ክሪፕቶከረንሲ፣ ቢትኮይንንና የመሳሰሉትን ያካትታሉ የሚሉት ይገኝበታል። ሌላኛው ጥያቄ ደግሞ የፋይናንስ ሴክተሩ ለውጭ ሀገር ዜጎችና ተቋማት ክፍት ባልሆነበት ሁናቴ ይህንን ረቂቅ አዋጅ ለማስደቅ መሞከር ከህግ ጋር አይጣረስም የሚለው ይጠቀሳል። የኢንቨስትመንት ከለላ ዋስትና የተባለው በተለይ ክፍያ የተባለው ይሄ ለኢትዮጵያውያን ብቻ በተፈቀደው ላይ ውጭን ኢንቨስት ማድረግ ሲፈልጉ ይህን ዋስትና ወይም ከለላ እንደሚሰጡ ነው የሚናገረው እና ቤዚካሊ መጀመሪያውኑ ይሄ ለኢትዮጵያውያን ብቻ እንዲሆን የተደረገበትን ምክንያት የፖሊሲ ራሽናል አለው ብዬ ነው የምወስደው። ስለዚህ ምናልባት ከፖሊሲ ሪዝኑ ጋር ይህንን ዋስትና ሰጥቶ ውጫ እንዲገቡ ሲፈቀድ ኮንሲስተንት ነው የሚለውን ብሔራዊ ባንክ ገዥም ስላሉ ቢያብራሩት እና ግልጽነት ቢፈጠር። ሁለተኛው አሁን ዓለም ላይ የተለያየ አይነት ገንዘብ አለ። አንዳንዱ ምናባዊ ነው የሚባላል፣ ክሪፕቶ ከረንሲ አለ፣ ቢትኮይን አለ፣ ማአት የሚባል አንዳንዱን ስም ማናቃቸዋሉ። ኢትዮጵያ የፋይናንስ ስርዓቱ ክፍያ ስርዓቱ ያውቃቸዋሉ? እየሸሻል ባለ ነው። በዚህ ረቂቅ አዋጅ ላይ እንደምናየው ከሆነ ፎሬን ሲቲዝንስ እዛ ውስጥ መካተት እንዳለባቸው የሚያስቀምጥ ስለሆነ በህግ አወጣት ስርዓት ደግሞ ክሮኖሎጂካል ኦርደሩን መጠበቅ ስላለበት ምናልባት ፎሬን ሲቲዝንስ ወይም ደግሞ የውጭ ካምፓኒስ በዚህ በብሔራዊ ክፍያ ስርዓት ውስጥ ይታቀፉ ወይም ደግሞ ኢንጌጅ ያደርጉ የምንል ከሆነ መጀመሪያ 592 1159 2011 እንደተሻለው የተቀመጠው ሪዘርቭ የሚያደርገው ለኢትዮጵያውያን ሲቲዝንስ ስለሆነ
يعني يوم جمع الكرمو أمين دمونا اللبت من السبالي لكربوت ياكي وش مبراري أن هجايز إنسا سابوشن ياسك أمتوت يبيراي بانك وان ناجي دكتوري ناجر دسي كوچ هجراتي ميقبو يكفي ياسراتو بريتاروش اندها غروست كوباني يوش سايون مستناغد يالباتشو ده investment كفي يا مفتسم سلال لباتشو نو بلوال بكربو بموايل جنزب لماستلالة في مياسجلون فكاد ياكين يوم سافاري كومم يهن كفي يا مكفل يتبك بتال بلوال دكتوري ناجر investment كاللالا يتبالو يهن ياو متملكتا نزي يوشي كوباني يوش بو بريتار نسيماتو بتالم مدو اند تيوكيا كوباني يوش እንዲስተናገዱ ከመናደር ከዚህ የተለየ ሌላ ተጨማሪ ክፍያ ቢኖር ማገሪቱን ይጠቅማ እነዚህ ኩባንያዎችም ምራቅም ያላቸው ስለሚሆኑ ከዛ ቋያ ይሄ የኢንቨስትመንት ከለላ ኢንቨስትመንት ፕሮቴክሽን ፊ ሚባለው ቢከፍሉ የተሻለ ይሆናል በሚል አሁን ወደ ስራ ቶሎ ወደ ሞባይል ስራ ሚገባ እና ሚጠብቀው የሳፋሪኮ አንዱ ይሄን ክፍያ እንዲከፍል የሚጠበቀው እሱ ይሄንን አይነት ክፍያ ከፍሎ መግባት ይኖርበታል ይሄ በረቂቅነት የቀረበዋች ከውጭ ሀገራት ከሚገቡ የፋይናንስ ተቋማት ባንኮች ኢንሹራንስና መሰሎች ጋር የሚገናኝ እንዳልሆነም ዋና ገዢው ተቆሞ በራሱ ሌላ ዋጅ መተዳደር እንደሚችልም አስመረዋል እነዚህ የክፍያ ፍራት ላይ ያሉ ፈቃድ የሚሰጣቸው ኦፕሬተርስ ከዛ ዋጅ ጋር ሳይገናኝ እዚሁ ራሱ ይችላል ራስን ችሎ የውጭ ባለሀብቶችም የውጭ ዜጎችም እንዲሳተፉ ማድረግ ከዛኛው እንዲሻሻል ከሚጠበቀው የባንካዎች ጋር የሚገናኝ ነገር ስለሌለው ብቻውን መጥደቅ ወይ መሻሻል የሚችልበት እድል ስላለ ተከበራችን ምክር ቤት አባላት በዚሁ ብታዩት ለማለት ነው። የዚህ የዲጂታል ገንዘቦችን በተመለከተ ክሪፕቶከረንሲ የተባለው በእኛ ህጎች እውቅና ያላቸው የኛ ህግ ዱከና ይሰጣው ለወረቀት ገንዘቦች እና ሳንቲሞች ለመሳሰሉት ነው እንጂ ከዚህ አቋያ በአለም ላይ ይሄ ቢካዶ የክሪፕቶ ከረንሲ ስራ በእኛ ሀገር በየትኛውም ወጫችን ላይ የሚደግፍ ነገር የለም ረቂቅ አዋጁ በ3 ድምጽ ታቅቦ በአብላጫ ድምጽ አዋጅ ሆኖ ጸድቋል